በአማራ ክልል ባለፉት ወራት ተከስቶ በነበረው ሁከትና ግርግር የጠፋው የሰው ሕይወትና ንብረት የክልሉን መንግስትና ሕዝብ አይወክልም ሲሉ ርዕሰ መስተዳድሩ ገዱ አንዳርጋቸው ተናገሩ። ርዕሰ መስተዳድር ገዱ በአገሪቱ የታወጀው አስቸኳይ ጊዜ አዋጅ ክልሉን ወደ ነበረበት ሰላምና መረጋጋት እየመለሰው መሆኑንም ተናግሯል። ሰለሞን ጸጋዬ ከባህር ዳር ሪፖርቱን ልኳል። የአማራ ክልል ምክር ቤት መደበኛ ጉባኤውን በማካሄድ ላይ ነው። የክልሉ ርዕሰ መስተዳድር አቶ ገዱ አንዳርጋቸው በክልሉ ወቅታዊ ጉዳይና በ2009 እቅድ አቅጣጫ ላይ ሪፖርት አቅርበዋል። አቶ ገዱ ባለፉት ወራት በክልሉ ተከስቶ የነበረው ሁከትና ግርግር ያደረሰው የሰው ሕይወት መጥፋትና የንብረት ውድመት የክልሉን ሕዝብ የማይመጥን ተግባር ነው ብለዋል። መሰል ችግሮች እንዳይከሰቱ የክልሉ መንግስት ከህብረተሰቡ ጋር በመቀናጀት እንደሚሰራ በመጠቆም የተከሰተው ግጭት ያስከተለው ተቃውሞ ቀስ በቀስ የክልላችንን መዲና ጨምሮ ወደ ተለያዩ የክልሉ አካባቢዎች ተዛምቶ ለወራት በዘለቀው ሁከትና ብጥብጥ የክልሉን መንግስትና ህዝብ ከልብ ባሳዘነ ሁኔታ በርካታ ዜጎቻችን ውድ ህይወታቸውን አጥተዋል። በአንዳንድ አካባቢዎች ጥቂት ጸረ ሰላም ኃይሎች ባቀነባበሩት ሴራ የትግራይ ተወላጅ በሆኑ የክልላችን ነዋሪዎች ላይ በማንነት ላይ የተመሰረተ ጥቃት በመሰንዘሩ ከማንኛውም ህዝብ ጋር አብሮ የመኖር ታላቅ እሴት ያለውን የአማራን ህዝብና የክልሉን መንግስት በእጅጉ ያሳዘነና አሳፋሪ ድርጊት ተፈጽሟል። ይህ አይነቱ በማንነት ላይ የተመሰረተ ጥቃት ደግሞ እንዳይደገም ሰላም ወዳዱ ህዝባችንን ከክልላችን መንግስት ጋር በመተባበል አጥብቆ የሚታገለው ይሆናል። ርዕሰ መስተዳድሩ በሰሜን ጎንደር አካባቢ ለተነሳው የድንበር ጥያቄ በአፋጣኝ ምላሽ እንደሚሰጥ ገልጸዋል። በክልሉ ሰሜን ጎንደር አካባቢ የተነሱትን የድንበር ጥያቄዎችን ከሚመለከታቸው አካላት ጋር ሆኖ የመፍታት ጉዳይ በትኩረት መሰራት ያለበት ይሆናል። የኢህአደግ ምክር ቤት ባስቀመጠው አቅጣጫ መሰረት ተገቢው ፍኖተ ካርታ ተዘጋጅቶለት የመፍታቱ እንቅስቃሴ በቅርቡ ይጀምራል ብለን ተስፋ እናደርጋለን። በሀገሪቱ የታወጀው አስቸኳይ ጊዜ አዋጅ ክልሉን ወደ ነበረበት ሰላምና መረጋጋት እየመለሰው መሆኑንም አስረድተዋል። አሁን ለምንገኝበት የተረጋጋ ሁኔታና ዛሬ በክልላችን መዲና ይህንን ጉባኤ ሳይቀር ያለ ስጋት ለማካሄድ የበቃ ነው። ይህ ሀገራዊ ውሳኔ የክልላችንን ሰላም ወደ ነበረበት እንዲመለስ በማድረግ የራሱን አስተዋጽኦ እያበረከተ መሆኑን ልንገነዘበው ይገባል። በተያዘው በጀት ዓመት ለወጣቶች የስራ እድል ፈጠራ፣ ለግብርና እድገት፣ ለኢንቨስትመንትና ለማህበራዊ ልማት ዘርፍ ልዩ ትኩረት ተሰጥቶ እንደሚሰራ በሪፖርቱ ተገልጿል። የምክር ቤቱ አባላትም በቀረበው ሪፖርት ላይ ውይይት አድርገዋል። የአማራ ክልል አምስተኛ ዙር ሁለተኛ ዓመት የስራ ዘመን አምስተኛ መደበኛ ጉባኤ እስከ ሮብ የሚዘልቅ ይሆናል። ምክር ቤቱ በቆይታው በ2009 የትምህርት ዘመን ዝግጅትና አጀማመር ላይ ውይይት ያደርጋል። እንዲሁም በአማራ ክልል መገናኛ ብዙሃን የስራ አፈጻጸም ላይ ይወያያል። በመጨረሻም ልዩ ልዩ ሹመቶችን ያጸድቃል ተብሎ ይጠበቃል። ለኢቢሲ ዘገባ ሰለሞን ጸጋዬ ባህር ዳር። ሳተላይት ላይ ያላችሁት የኢትዮጵያ ሳተላይት ቴሌቪዥን እና ሬዲዮ ስርጭትን ነው። የዕለቱን ዜና ገሊላ መኮንን ይዤ ቀርቤያለሁ። በአማራው ክልል ፕሬዝዳንት ላይ ያነጣጠረ ግምገማ እየተካሄደ ነው። በቅርቡ በአማራ ክልል ተነስተው የነበሩትንና እስካሁንም መቋጫ ያልተገኘላቸውን የቅማንትና የወልቃይት ጠገዴን ህዝብ የአማራ ማንነት ጥያቄን ተከትሎ ለደረሰው ደም መፋሰስ የክልሉን ፕሬዝዳንት አቶ ገዱ አንዳርጋቸውን ተጠያቂ በማድረግ የህዝቡን ጥያቄ ለማፈን በመሯሯጥ ላይ መሆኑን ጉዳዩን በቅርብ የሚከታተሉ ወገኖች ገልጸዋል። የወልቃይት ጥያቄ የአቶ ገዱ የአመራር ችግር እንጂ የአማራ ህዝብ ጥያቄ አይደለም በሚል ፕሬዝዳንቱን ከብአዴን አባላትና ከህዝቡ ጋር በማጋጨት ጥያቄው ተዳፍኖ እንዲቀር ለማድረግ ጥረት እየተደረገ መሆኑን እነዚህ ወገኖች ይገልጻሉ። ከመጋቢት 23 ጀምሮ ለተከታታይ ቀናት በሁሉም ዞኖች ሲካሄድ በሰነበተው የብአዴን የህዋስ ግምገማ ሁለት አላማዎችን ለማሳካት መታቀዱን የሚገልጹት ታዛቢዎች አንደኛው የአማራ መብት አልተጠበቀም፣ አማራ በኢትዮጵያ ውስጥ የሚገባውን ቦታ አላገኘም፣ የወልቃይት ጠገዴ፣ የሱዳን መሬትና ሌሎችም ተያያዥ ጥያቄ ያነሱ የድርጅቱን አባላት በጠባብነትና በተቃዋሚ አጀንዳ አረማጅነት በመክሰስ ነጥሎ ለመምታት ሲሆን፣ ሌላው ደግሞ የወልቃይት ጠገዴን ጥያቄ የአቶ ገዱ አንዳርጋቸው የግል አጀንዳ በተለይም ከትግራይ ክልል መሪ ከአቶ አባይ ወልዱ ጋር ባላቸው ቅራኔ የተነሳ የተፈጠረ ነው በሚል ጥያቄውን ግለሰባዊ ይዘት በመስጠት ህዝባዊነቱን መንጠቅ የሚል ነው።
በዚህም መሰረት በግምገማው ወቅት የህዝብ ጥያቄዎች ናቸው በሚል የተለያዩ ጥያቄዎችን ሲያነሱ በነበሩ የባዴን አባላት ላይ በየመድረኩ የማሸማቀቅና የማስፈራራት ስራ በመስራት አንገታቸውን እንዲደፉ ተደርጓል። በእነዚህ አባላት ላይ በሂደት እርምጃ ሊወሰድ እንደሚችልም ታዛቢዎች ይገልጻሉ። በሌላ በኩል ሆን ተብሎ በህዋት የደንነት አባላትና ለህዋት ታማኝነት አላቸው በሚባሉ የባዴን አባላት በተቀነባበረው ስብሰባ አቶ ገዱን በስም እየጠቀሱ የወልቃይት ችግር የግለሰብ ችግር መሆኑን ለማሳየት ጥረት ተደርጓል። በግምገማዎቹ ላይ ሁሉ የሁለቱ ክልሎች መሪዎች ስም ሲነሳ የቆየ ሲሆን የአቶ አባይ ስም እንዲጠራ የተፈለገው አባላቱን ለማሳመንና ጉዳዩ ሴራ ያለበት እንዳይመስል ነው ይላሉ። የወልቃይት ጠገዴ የአማራ ማንነት ጥያቄ የህዝብ ጥያቄ ሳይሆን የግለሰብ መሪዎች ጥያቄ ነው በማለት በአዴን ጥያቄው እንደማይመለከተውና ችግሩን የፈጠሩት መሪዎች መሆናቸውን በማሳየት ጥያቄው ተዳፍኖ እንዲቀር ጥረት በመደረግ ላይ ነው። የግምገማው ውጤቱ በሂደት የሚታይ ቢሆንም የወልቃይት ጥያቄ የገፋ የሚሄድ ከሆነ አቶ ገዱን በማንሳት ጥያቄውን ለማዳፈን ሙከራ ሊደረግ ይችላል። በዚህ ግምገማ ላይ የወልቃይት ጥያቄ ህዋት የወልቃይትን ጥያቄ የግለሰብ ጥያቄ አድርጎ በማቅረብ ለማዳፈን እየሄደበት ያለው ርቀት ችግሩን እንደማይፈታው ይናገራሉ። አብዛኛው የባዴን መካከለኛና ተራ አባላት ባዴን 25 አመታት ሙሉ የህዋት ታዛዥ መሆኑን የሚቃወሙ ሲሆን ሰሞኑን በተካሄደው ግምገማ የተቃውሞ ከመቼውም ጊዜ በላይ ከፍ ብሎ ተሰምቷል።